ፊልሙ ሲጀምር በበቆሎ ማሳው መሃል ላይ አባሮሽ እየተጫወቱ የነበሩትን መንታ ወንድማማቾቹን ኤልያስና ሉካስን ያሳየናል። በጫካውም ከተጓዙ በኋላ በስተመጨረሻም አንድ ሐይቅን ያገኛሉ። እዛ ሐይቅ ውስጥም ትንፋሽ ለረጅም ጊዜ በያዘ በሚል እየተጫወቱም ጊዜያቸውን ያሳልፋሉ። ከጨዋታቸው በኋላ ሁለቱም ቅንጡ ወደ ሆነውና ከሌሎች ቤቶችም ራቅ ብሎ ወደ ተሰራው ቤታቸው ያመራሉ። ለሰርጀሪ ሐኪም ቤት የነበረችው እናታቸው ከሰርጀሪው በኋላ ወደ ቤት መመለሷንም ይገነዘባሉ። እናታቸው እስኪሻላት ድረስ ፊቷ በፋሻ ተጠቅልሎ ነበረ። እነሱም በሚያስገርም መልኩ የተለየ ጸባይን ነበር ይዘ የመጣችው። ልክ እንዳገኘቻቸው ገላቸውን እንዲታጠቡም ትነግራቸዋለች። ከዚያም ለኤልያስ ብቻ ምግብን ታቀርብለታለች። ሉካስንም ሙሉ ለሙሉ ችላ ትለዋለች። ልክ ኤልያስም ለሉካስ ለምን ምግቡን እንዳላዘጋጀችለት በሚጠይቃት ሰዓት ላይ ለምን እንደሆነ ታውቃለህ ትለዋለች። ማታ ላይም የግምት ጨዋታንም ይጫወታሉ። ነገር ግን እናትየው ታደንቀውና ተሸለሙ የነበረው ኤልያስን ብቻ ነበረ። ይህም ሉካስ እንዲቆዝም ያደርገዋል። ሉካስ በረሮ የሚመስሉ ፍጡራንን ይወድ ስለነበረ በመስታወት ሳጥን ውስጥም እነሱን ያስቀምጥ ነበር። አልጋቸው ላይ ሆነውም ጌም ሲጫወቱም እናታቸው እንዲተኙ በመናገር ስልኩን ቀምታቸው ትሄዳለች። ለማገገም እየሞከረች ስለሆነም ህጉን ራሳቸው እንዲያከብሩ ትነግራቸዋለች። ምንም እንኳን ፀሐያማ ቀን እንኳን ቢሆን የቤቱን መጋረጃ ግን እንዲሸፍኑ ትነግራቸዋለች። ኤልያስም ከዛ በኋላ እሱና ሉካስ ከሐይቁ ያገኙትን አንድ የቀንድ አውጣ ቅርፊትን እንደ ስጦታ ይሰጣታል። ቢሆንም እናትየው አንደኛውን ብቻ ከወሰደች በኋላ ክሉን ትታ ትወጣለች። ልጆቹም ከመተኛታቸው በፊት እናታቸው ከዚህ በፊት ስትዘፍን የተቀዳውን ድምፅ ይሰማሉ። ኤልያስም ካልጋው ወርዶ ወደ እሷ ክፍል ያመራል። በእኩለ ሌሊት ላይም መታጠቢያ ቤት ውስጥ እየተቀባባች ነበረ። ነገር ግን በመሃል ላይ በመስታወቱ በኩል ትመለከተዋለች። ደም የሞላውም አስፈሪው አይኗ ከዛ ፈርቶ እንዲሮጥ ያደርገዋል። በቀጣዩ ቀን በራቸው ይንኳኳል። ስለዚህም በሩን ከመከቱ በፊት ኤልያስ እናቱን ይጠራል። ወደ ክፍሏ ሄዶ ቢቀሰቅሳትም ነገር ግን ከባድ እንቅልፍ ውስጥ ስለነበረች ልትነቃ አልቻለችም። ነገር ግን ልክ እሱ እንደሄደ አይኗን ገልጣ ትመለከተዋለች። ውጪ ላይ ኤልያስ ሉካስን እየተጣራ ወደ ቤዝመንቱ ይወርዳል። በሩም ተከፍቶም ውጪ የነበረው ሰው የገባም ይመስላል። ቤዝመንት ውስጥም ሉካስ ያንን ሰው እንዳስገባውና ሰውየውን በቦክስ የመጣውን ምግብ ወደ ፍሪጅ ውስጥ ሲከት ይመለከተዋል። ሰውየውም ቤተሰቡ ይህን ያክል ፒዛ ለምን እንዳዘዘ በሚጠይቅበት ሰዓት ላይ ሉካስ ግን ያንን ለመመለስ ዝግጁ አልነበረም። ውጪ ወጥተው ሁለቱ ልጆች በሚጫወቱበት ሰዓት ላይ እናታቸው ከሰርጀሪው በኋላ ሰውነቷ ላይ የተፈጠረውን ነገር በመስታወት ትመለከታለች። ለእሷም የሚሆኗትን የተለያዩ ልብሶችንም ትሞክራለች። ከጨዋታቸው በኋላ ኤልያስ እና ሉካስ በእግራቸው ወደ አንድ የመቃብር ቦታ ያመራሉ። እዛም የተደበቀ መግቢያ ያለውን ቦታ ይመለከቱና ወደዛ ውስጥም ይገባሉ። ውስጥም የተለያዩ የሰው አጽሞች የነበሩ ሲሆን ከዛን መሀልም ጥቁር ድመትም ያገኛሉ። እንደ አዲስ የቤተሰባቸው አባልም እሷን ለመቁጠርና ቤት ለመውሰድም ይወስናሉ። ክፍሏ ውስጥ ተቀምጣ የምትገኘው እናታቸው የእነሱን መምጣት በሰማችበት ሰዓት ላይ አውልቃ የነበረችውን ባንዴጅ ፊቷ ላይ ተጠቀልለዋለች። የእነሱንም ሁኔታም ለማጣራት በሚልም ወደ እነሱ ልታመራለች። እነሱም አዲሱ አንድነታቸውንም እየተንከባከቧት ነበረ። በራቸውንም ስታንኳኳም ይዟት የመጡትን ድመት አልጋው ስር ይከተታል። እናታቸውም ኤልያስ በሩን ቆልፎ መቀመጡን ተከትሎ ተናዳ ትቆጣዋለች። ከዚያም የሆነ ነገር እንደደበቁም በመገመት ያንን ነገር መፈለግ ትጀምራለች። ልክ አልጋው ጋርም እንደደረሰች ኤልያስ እጁን በማጨብጨብ እንድትደነግጥ ያረጋታል። ይህም እሱም በንዴት እንድትገፈትረውና እዛው እንድትይዘውም ያደርጋታል። ከላይ የነበረውም ሉካስም እነሱን ለማስቆም ቢሞክርም ነገር ግን እሱ አትሰማውም ነበረ። ከዚህ አጋጣሚ በኋላም በሩን የቆለፉበትን የበሩን ቁልፍ በመያዝ ከዛ ክፍል ትወጣለች። በኋላ ላይ ሉካስ እና ኤልያስ እናታቸው ወደ ጫካ ስትጓዝ ይመለከቷታል። እሷም ከቤቱ የራቀች በምትመጣበት ሰዓት ላይ ለብሳ የነበረውንም ልብስ አንድ በአንድ እያወለቀችም ትሄዳለች። ልክ በቆመችም ሰዓት ላይ ጭንቅላቷ ባልተለመደ መልኩ ወደ ተለያየ አቅጣጫ ይንቀሳቀሳል። ፊቷንም ለመቀየር እየሞከረች ያለችም ትመስላለች። ሁለት ወንድማማቾችም ሲነቁም የተመለከቱት ነገር በህልማቸው የተመለከቱት መሆኑን ይገነዘባሉ። ይህንንም ህልም ሁለቱም አንድ ላይ ነበር የተመለከቱት። በባንዴጆቹ ተሸፍና የምትገኘውም ትክክለኛ እናታቸው አለመሆኗን በመጠርጠር ሉካስ የሚወደውን እንስሳ ከመስታወቱ ሳጥን ውስጥ በማውጣት ወደ እሷ ክፍል ይሄዱና ያንን ያስቀምጡባታል። ይህም በስተመጨረሻ ወደ አፏ ውስጥም ይገባል። በቀጣዩ ቀን ሁለት ወንድማማቾች የፎቶ አልበሞቹን በማገላበጥ የእናታቸውን የድሮ ፎቶን ይመለከታሉ። ከነዛ መካከልም በስተመጨረሻ በአንዱ ፎቶ ላይ ከእናቷ ጋርም የነበረችና ሙሉ ለሙሉ በሚባል መልኩም እናቷን ትመስል የነበረችን አንዲት ሴት ይመለከታሉ። ቢሆንም ኤልያስ እና ሉካስ እንደሚያውቁ ከሆነ ግን እናታቸው ምንም መንታ እህት አልነበራትም። ስለዚህም ወደ ኮምፒውተራቸው በመሄድ የእናታቸውን ስም ሰርች ያደርጋሉ። ቢሆንም የመጣላቸው መረጃ ግን ቤታቸው ለመሸጥ በኢንተርኔት ላይ እንደወጣ ነበረ። ሁለቱ በቀጣይ ወደ እሷ ክፍል በመሄድ አልጋዋ ስር ድምጽ የሚቀዳን ሬዲዮን ያስቀምጣሉ። በዚህ መልኩም እሷን ለመሰለልም አቅደዋል። ወደ ክፍላቸው ከተመለሱ በኋላ ግን አስቀምጠዋት የነበረችው ድመታቸው በቦታዋ ላይ እንደሌለች ይገነዘባሉ። እናታቸውን ቤቱን እንዲያጸዱ ትነግራቸውና እነሱም ወደ ስራው ይገባሉ። ይህንን አጋጣሚንም የጠፋችውን ድመት ለመፈለግም ይጠቀሙበታል። በዛን ሰዓትም እናታቸው ስልክ ስታወራ ይሰሟታል። በመሀልም ከዚህ በላይ መጫወት አልችልም ስትል ይሰሟታል። ወደ አንደኛው ክፍል ውስጥም ከገቡ በኋላ ግን
ግን ባንዱ ጥግ ላይ ያመጣው ትምህርት ሞት ያገኙታል። እንደ ሉካስ እና እንደ ኤልያስ ሐሳብም ከሆነ ከዚህ ጀርባ እናታቸው እንደምትኖር ተርጥረዋል። እንደ ስንብትም እንዲሆን በሚል ከሞተችው ድመት ጎን ሻማ ያበሩላታል። ወደ ላይኛው ክፍል ስንመለስ ሉካስ እና ኤልያስ በረሮ በሚመስለው ፍጡር ተሞልቶ የነበረውን የመስታወት ሳጥን እንስሶቹን በመውጣት ሙሉ ለሙሉ በሚባል መልኩ በውሃ ይሞሉታል። ያንን ሳጥንም ሳሎን ያስቀመጡት ሲሆን ድመቷንም ውሃ ውስጥ ይከቷታል። ይህንንም ያደረጉት እናታቸው እንድትመለከት ነበረ። ከመጋረጃው ጀርባም ቆመውም ይመለከታሉ። እናታቸው ወደ ሳሎን በገባችበት ሰዓት ላይ የተቀመጠውን ትመለከታለች። ይህም ያናድዳትና ሉካስ የሚወዳቸውን እነዛን እንስሳዎችን አምጥታም ወደ ውሃ ውስጥ ከታቸዋለች። ይህም ኤልያስ ከተደበቀበት በመውጣት እሷ እንዲያስቆማት እንዲመጣም ያድገዋል። ኤልያስም በንዴት ውስጥ ሆኖ ትክክለኛ እናታቸው እንድትመጣ እንደሚፈልጉ ይናገራል። እነዚህ ቃላቶቹ ግን እናቱን የሚያናድዳት ስለነበረ በጥፊ ትመታዋለች። ከዚያም ደግሞ ወደ ላይኛውም ክፍልም እየጎተተችም ተወስዷለች። ሉካስ ግን ከሩቁ ሆኖ ይመለከታል። ወደ ክፍሉም ካስገባችሁ በኋላ ሉካስ በራቸው ላይ ሆኖ እናቱ ኤልያስን ስትቀጣውና ከዚህ በኋላም ሉካስን ለማዋራት የሚሞክርበትን መንገድ እንዲያቆም ስትነግረውም ይሰማል። ምንም እንኳን ግራ የተጋባ ቢሆንም ሉካስ ግን ከዚህ አጋጣሚ በኋላ እንኳን ወንድሙን ከዛ የድብርት መንፈስ ውስጥ ለማውጣት ይሞክራል። በዛን ቀን ማታ ላይ ምናልባት እናታቸው እነሱን ለመቅጣት ከመጣች በሚል ክፍሉን እየጠበቁ ያድራሉ። ልክ እንደነጋም ተመሳሳይ የሚባል ልብስን ይለብሳሉ። በዚህ መልኩም እናታቸው የትኛው ኤልያስ የትኛው ደግሞ ሉካስ እንደሆነ እንዳታቅ ነበር የፈለጉት። በሩንም ስታንኳኳ ይሰማሉ። እሷን በተረጋጋ መንፈስ ሆና በሩን እንዲከፍቱላት ትነግራቸዋለች። በሚያስገርማቸው መልኩም የእናታቸው ፊት ከዚህ በኋላ በባንዴጅ የተሸፈነ አይሆንም። ከዚህ በፊት በነበሩት ቀናቶች ምንም እንኳን ቁጡ የነበረች ቢሆንም ነገር ግን አሁን ላይ ጥሩ በሚባል መንፈስ ታዋራቸዋለች። መጫወቻንም ሰታቸው ውጭ ወጥተው እንዲጫወቱም ትነግራቸዋለች። ነገር ግን እማታውቀው አንድ ነገር ቢኖር ልጆቹ መውጫ በር ከተከፈተላቸው ከዛ ቤት ለመጥፋት አቅደው ነበረ። ስለዚህም በሩን እንደከፈተችው እነሱም ከዛ ቤት አምልጦ ይሄዳሉ። ኤልያስ እና ሉከስም ለረጅም ሰዓት በጫካው ከተጓዙ በኋላ በስተመጨረሻም የባቡሩ መንገድ ላይ ይደርሳሉ። ቢሆንም ግን ወደዛ ይመጣ የነበረ ምንም አይነት ባቡር ሊያገኙ አልቻሉ። ስለዚህም እዛው አቅራቢያ ወደሚገኝ ወደ አንድ ቤተ ክርስቲያን ያመራሉ። የቄሱንም ረዳትም እንዲረዳቸው ይጠይቁታል። ምንም እንኳን እያብራሩለት የነበረ ቢሆንም በስተመጨረሻ ግን ቄሱ መልሶ ወደ ቤታቸው ያመጣቸዋል። ልክ ቤታቸው ጋር እንዳደረሳቸው እናታቸው ውጪ ላይ ሆና እነሱን እየጠበቀች ነበር። ኤልያስ እና ሉካስ ምንም እንኳን መጀመሪያ ላይ ከመኪናው የመውጣት እንኳን ፍላጎት ባይኖራቸውም በስተመጨረሻ ግን ምርጫ ያጣሉ። እየዘነበ የነበረው ዝናብም ሳይገተው የመጣው ቄስ ወደ እናታቸው በመሄድ ስለ ሁኔታ ይጠይቃታል። እሷም ቤተሰቧ ትልቅ የስሜት ችግር ውስጥ እንደገቡም ትናገራለች። በዚህም ምክንያት ከልጆቿ ጋር ጥል ውስጥ ልትገባ ችላለች። ቄሱም ለእሱ የሰጠችው ማብራሪያ በቂ ነው ብሎ ስላመነ ልጆቹን እዛው ቤታቸው ለማስገባት ይወስናል። በዛን ቀን ማታ ላይ እናታቸው በተፈጠረው ሁኔታ ታለቅሳለች። በስተመጨረሻ ግን እዛው በተኛችበት እንቅልፍ ይወስዳታል። ከእንቅልፏ በነቃችበት ሰዓት ላይ ግን እጆቿና እግሮቿ ካልጋው ጋር ታስረው ነበር ያገኘቻቸው። ሁለት ወንድማማቾችን ፊት ለፊቷ በመቆም ትክክለኛው እናታቸው የት እንደምትገኝ ይጠይቋታል። እሷም ከዚህ በፊት እንደነገረቻቸው ትክክለኛ እናታቸው እሷ መሆኗን ትነግራቸዋለች። ከዚያም ልጆቹ ከዚህ በፊት ያገኙትን ያንን ፎቶ ያወጡና በዛ ጥያቄም ያፋጥጧታል። እሷም ይቺ ጓደኛዋ እንደሆነችና ሁልጊዜም እሷ የለበሰችውን አይነት ልብስ የመልበስ አባዜ እንደነበረባትም ትናገራለች። በኋላ ላይ የእናታቸውን የድሮ ቪዲዮን ይመለከታሉ። በቪዲዮ ላይም አይኖቿ ቡኒ እንደነበሩም ይመለከታሉ። ስለዚህም ሉካስ እና ኤልያስ ማጉያውን በመጠቀም የአይኗን ቀለም ለማጣራት ይወስናሉ። በስተመጨረሻም አሁን ላይ አይኗ ሰማያዊ መሆኑን ይመለከታሉ። ቢሆንም በውስጡ ግን ቡኒ እንዳለ ትነግራቸዋለች። በቀጣይ ሉካስ እና ኤልያስ መታጠቢያ ቤት ውስጥ በገቡበት ሰዓት ላይ በእናታቸው ምክንያት ጭቅጭቅ ውስጥ ይገባሉ። ኤልያስም ከዛ በመሄድ እናታቸው ላይ ውሃ ይደፋባታል። ያንንም ያደረገው ማውራቷን ማቆም ባለመቻሏ ነበረ። ከዚያም ሉካስን ይጠራዋል። ቢሆንም ግን ከሱ መልስ ሊያገኝ አልቻለም። ከዚያም እናታቸው ኤልያስን በቀስታ እንዲቀመጥና እንዲያዋራት ትነግረዋለች። አንድ ነገርንም ልትነግረው እንደፈለገች በመናገር ከዛ በፊት ግን እጇንና እግሮቿን ከታሰረችበት ነፃ እንዲያደርጋት ትነግረዋለች። ቢሆንም እሱ ሊቆርጠው ባለ ሰዓት ላይ ግን ድንገት ሉካስ ወደ ክፍል ውስጥ ይገባል። ብዙም ሳይቆየ ማጉያውን በመጠቀም ፊቷን እያቃጠሉ ትክክለኛ እናታቸው የት እንደምትገኝ እንድትነግራቸው ያስገድዷታል። ፊቷ እንደተቃጠለም በግልጽ በሚታይበት ሰዓት ላይ ኤልያስ የቁስል ቅባትን ይቀባታል። ከዚያም አፏንም በፕላስተርም ያሸግዋል። በዛን ቀን ከሰዓት ላይ ሁለት ለበጎ አድራጎት ገንዘብን እየሰበሰቡ የነበሩ ሰዎች ወደ እነሱ ቤት ይመጣሉ። ለእርዳታው ገንዘብም እነሱም አስተዋጽኦ እንዲያደርጉም ለመጠየቅ ነበር የመጡት። በሩ ክፍት መሆኑን በተገነዘቡ ሰዓት ላይ ወደ ቤት ውስጥ ይገባሉ። እናም በላይኛው ክፍልም አንዳንድ ድምጾችን መስማታቸውን ተከትሎ ወደዚያ ያመራሉ። ቢሆንም ወደ ላይ ወጥተው ሳይጨርሱ ግን ሁለቱ ልጆች እታች ሆነው ይጠሯቸውና ትኩረታቸውንም ይስባሉ። ከዚያም እናታቸውን ቤት እንደሌለችም ይናገራሉ። ምንም እንኳን ሰዎቹ እናታቸው እስክትመለስ ድረስ ለጊዜያት በሳሎን ውስጥ ተቀምጠው ቢጠብቁም በስተመጨረሻ ግን ኤልያስ ከሷ ቦርሳ ውስጥ ብዙ የሚባል ገንዘብን በማውጣት ለነሱ ለመስጠት ይወስናል። እነሱም ያን ብዙ የሆነ ገንዘብን ከተቀበሉ በኋላ ቤቱን ለቀው ይሄዳሉ። ልክ በዛን ሰዓት ላይም እናታቸው አፏ ላይ የታሸገውን ፕላስተር ለማስለቀቅ ችላ ለእርዳታ ጠራለች። ቢሆንም ግን ጊዜው ዘግይቶ ነበር፣ ምክንያቱም ወደ ቤታቸው የመጡት ሰዎች ከዚያ የሚሄዱበት ሰዓት ነበረ። ከዚህ አጋጣሚ በኋላም ሉካስ እና ኤልያስ ከፕላስተሩ ይልቅ አፏን በግሉ ለማጣበቅ ይወስናሉ። ይህም አፏን ሙሉ ለሙሉ የሚደፍነውም ነበረ። በዛን ቀን ማታ ላይ ግን እናታቸውን ለማብላት ቢፈልጉም ነገር ግን
ከዚህ በፊት አፋን ማጣበቃቸው ተገጥሎ መብላት እንደማትችል ይገነዘባሉ። ለዚህም መፍትሄው ደግሞ ያንን መቁረጥ መሆኑን በማሰብ በቀስታ በመቀሱ ግሉን ለማላቀቅ ይሞክራሉ። ቢሆንም በዚህ መሃል ላይ ግን ከንፈሯን ይቆርጧታል። እሷም አፏ መቆረጡን ተከትሎ በህመሙ ታለቅሳለች። እዛው ባልጋዋ ላይም ታስራም መንቀሳቀስ ስላልቻለች ራሷ ላይ ትሸናለች። ይህም ሁኔታው እነሱንም እንዳይመቻቸው ያደርገውና መጸዳጃ ቤት እንድትሄድ ሊፈቷት ይወስናሉ። ይህም ግን ከዛ እንድታመልጥ እድልን የሚሰጣት ነበረ። ስለዚህም ወዲያውኑ ወደ በሩ እየሮጠች ታመራለች። ቢሆንም ግን በሩ ጋር ወጥረውት የነበሩትን ወጥመድ አልተመለከተችም ነበርና በዛም ምክንያት በአፍጢሟ ትደፋለች። እናትየው በድጋሚ በነቃችበት ሰዓት ላይ ግን ሙሉ ሰውነቷን ከመሬት ጋር እንዳጣበቁ ትገነዘባለች። እናም አካባቢዋም ሙሉ ለሙሉ በሚባል መልኩ በሻማ ተከቦም ነበረ። ኤልያስም ማስኩን በማውለቅ አሁንም የእናታቸውን መገኛ እንድትናገር ይጠይቃታል። እያለቀሰችም አሁንም ይሁን ከዚህ በኋላም ትክክለኛ እናታቸው እሷና እሷ ብቻ እንደሆነች ትነግራቸዋለች። ከኤልያስ ጋርም ከዚህ በኋላ ሉካስ ካጠገባቸው እንዳለ ሆና እንደምትጫወትም ቃል ትገባለታለች። ከዛ በተጨማሪም ሉካስን እንደምታዋራውና ልክ እንደ ኤልያስም ምግብ እንደምታዘጋጅለት በሙሉ ለሱም ምግብ እንደምታዘጋጅለትም ቃል ትገባለታለች። ሉካስም ከኋላ በሚመጣበት ሰዓት ላይ ኤልያስ በሉካስ መሞት ምክንያት ራሱን ጥፋተኛ እንዳያደርግም ትነግረዋለች። ይህ ሁላ ነገርም ሉካስ ቅዠት እንደሆነ እንድንገነዘብ ያደርገናል። ኤልያስ ግን የእሱን መሞት እስካሁን ድረስ ሊያምን አልቻለም ነበረ። ኤልያስም እንዲፈታትና ከዚህ ሀዘን ከተሞላበት ህይወትም ህይወታቸውን እንዲቀይሩም ትነግረዋለች። ቢሆንም ግን ሀሳቡ ያረኩ አይመስልም። ይልቁኑ ኤልያስ እናቷ አሁን ሉካስ ምን እያደረገ እንደሆነ እንድትነግረው ይጠይቃታል። ትክክለኛ እናታቸውም እሷ ከሆነችም ሉካስን እንደምትመለከተውም ይናገራል። ምላሽ ማለመስጠቷን ምክንያት ኤልያስና የእሱ ሀሳብ የሆነው ሉካስ አንድ ላይ ሆነው ቤቱን በእሳት ያያይዙታል። እናትየውም በግሉ መጣበቋን ተከትሎ እዛው ተቃጥላ አሳዛኝ ሞትን ትሞታለች። ከዚያም ሁለቱ ከቤቱ ወጥተው ይሄዳሉ። በዛው የበቆሎ እርሻ ላይም ከእናታቸው ጋርም ይገናኛሉ። እዛም ሙሉ ቤተሰብ የሆኑና በደስታም የተሞሉም ይመስላሉ። በዚህ ታሪክ ውስጥ እናትየው ለሉካስ ምግብ የማትሰጠው ወይ ደግሞ የማትመለከተው የነበረው ምክንያቱ ከዚህ በፊት በተመለከትነው ታሪክ ውስጥ መሞቱን ተከትሎ ነበረ። በሐይቁ ውስጥም በሚጫወቱ ሰዓት ላይ ኤልያስ ትኩረቱ በሌላ ነገር ተስቦ ስለነበረ በዛን መሃል ሉካስ ሊሰምጥ ችሏል። እናም በዛ ምክንያትም ሞቷል። መንታ ወንድሙ መሞቱን ተከትሎ ኤልያስ ጭንቅላት ውስጥ ችግር ሊፈጠርበት ችሏል። እናም በዛ ምክንያት ራሱን ቅዠት ውስጥ ለመክተትና ሉካስን በህይወት አለ ብሎ ለማመን እንዲችል ሆኗል። የእናትየው ጸባይም ተቀይሮ የነበረውም ከሰርጀሪው በኋላና በልጇ ሞት ምክንያትም ነበረ። ምንም እንኳን ወንድሙ አጠገቡ ባይኖርም ኤልያስ ግን ሁልጊዜ ሉካስ እንዳለ አድርጎ የሚያወራው ነገርም ሁሌ ያናድዳት ነበረ። እንደ ማጠቃለያም እናታቸው ትክክለኛ እናታቸው ስትሆን ይህንን ሁላ ችግርም ሊፈጥር የቻለው በቅዠት ውስጥ የሚገኘው ኤልያስ ነበረ። ፊልሙ ይህን ይመስል ነበረ። ላይክና ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።